ይህን ቪዲዮ ማለት ለምን እንደቀረስኩት አላውቅም፣ ግን እስኪ እናንተ ደስታዬን ብቻ ሳይሆን ሀዘኔንም ሀዘን ሰውን በሽታዬንም እስኪ ተካፈሉኝ። ያ በጣም አሞኛል። በእናታቸው በጣም ማለት ነው። ቤቴ እዚህ ጋ ነው፣ ቅርብ ነው። ግን ቢያንስ አንድ ሰዓት አልወሰደብኝም ከክሊኒክ እዚህ ለመምጣት መድኃኒት እንጂ ማለት ነው። ያ እንዴት ናችሁ? ላይ ስታመም እንዲህ ነኝ። እዩት እስኪ፣ አሳዝናለሁ። ስታመም ለምን እንደቀረስኩት አላውቅም፣ ግን እስኪ ተረዱኝ ብዬ ነው። እንዴት ነህ? አለሁልህ። ያው ህመሜን እየቀረስኩ ነው። እባክህ እኔም እንዳመመኝ አላውቅም። በእናትህ እኔ እንጃ። ግን ማለት ነው ይኸው ካመመኝ አይቀር እንዲህ ልቅረጸው ብዬ። ሲያመኝ እንዲህ ነው እንግዲህ። ፊቴ ግን ያስታውቃል እንዳመመኝ። ፊቴ ያስታውቃል እንዳመመኝ። ገና ከክሊኒክ መምጣት እኔ ምን አውቃለሁ። በእናትህ ክልሉ ለምን እንደቀረሱትን አላቅም። ይህን ወይስ እንድታዩት ነው ይህን ቪዲዮ ልልክ። ቤቴ ደርሻለሁ፣ ግን እንዲህ ነኝ እንግዲህ ሲያመኝ። እይኝ እንግዲህ ሲያመኝም እንዲህ ነኝ ማለት ነው። ፈታ ስልም ፈታ እንዳልኩት እኔ ነኝ። ሚል ምን ሆንክ ትይኛለሽ? እኔ ምን አውቃለሁ። ይመቻችሁ። ለማንኛውም